ይህ በእንዲህ እንዳለ ኢትዮጵያ የህዝቦቿን እድገት የማረጋገጥ ሉዓላዊ መብት እንዳላት ሱዳን እንደምታመን የሀገሪቱ የውጭ ጉዳይ ሚኒስትር አስማ መሐመድ አስታወቁ። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ላይ ያላትን መብት ላለፉት 9 ዓመታት አክብራ መቆየቷንም አስታውሷል። ሚኒስትሯ ከሱዳን ቴሌቪዥን ጋር ባደረጉት ቆይታ እንዳረጋገጡት ሀገራቸው ኢትዮጵያ ሉዓላዊነቷን ባስከበረ መልኩም የተፈጥሮ ሀብቷን የማልማት መብቷን ተጋፍታ አታውቅም። ይሁንና ኢትዮጵያ በግዛቷ ውስጥም ግድብ ገንብታ ኤሌክትሪክ በማመንጨት ህዝቦቿን ተጠቃሚ የማድረግ ህጋዊ መብት እንዳላት ብናምንም ሂደቱ ዓለም አቀፍ መስፈርትን ያከበረ እንዲሆን እንፈልጋለን ብለዋል። ሀገራቸው የግድቡ ግንባታ ከተጀመረ አንስቶ አቋሟን ስታንጸባረቅ መቆየቷን ያወሱት ሚኒስትሯ ሱዳን ግድቡ የማይዋዥቅ የውሃ ፍሰት እንዲኖረው፣ ጎርፍ እንዳይኖርና የናይል የውሃ ድርሻዋም እንዲጠበቅ ለማድረግ ስትጥር መቆየቷንም አስታውሷል። ግድቡ የተገነባበት አለታማ መሰረት ከሌሎች ግድቦች ከፍ ያለ ደህንነት እንዲኖረውና የግንባታው ቴክኖሎጂም ደረጃው ዘመኑ ከደረሰበት ቴክኖሎጂ እንዲጣጣምም አረጋግጧል። ሱዳን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሁለት ምክንያቶች ደብዳቤ ማስገባቷንም ሚኒስትሯ ተናግረዋል። ቀዳሚው ምክንያት በግድቡ ጉዳይ ዋነኛ አጋር በመሆኗ፣ ቀጣዩ ደግሞ በድርድር ሂደቱ ሱዳን የሁለቱ ሀገራቶች አደራዳሪ ናት የሚለውን ውዥንብር ለማጥራት ነው ብሏል። ግድቡን በተመለከተም ሱዳን ጥቅምም ስጋትም እንዳላትና በሶስቱ ሀገሮች መካከልም የሚደረገውን ድርድር መቋጨት ለሁሉም ጠቃሚ መሆኑን ጠቁመዋል።